السلام عليكم ورحمة الله وبركاته ود مسلمات وندموش اندهت ناتشو كاني غار سلام نيني الحمد لله اندازي هم يا حسين ابتيو تاكاتا تايوش ان شاء الله زاري دقمو بتام تاكامي يهونو وساين وساين سوست على ديس اپلكيشنوش ازغاز جالو بزي سامنتوست نزين اپلكيشنوش استواوك اتشوهالو نانتم يهين فيديو لايك بمدرك بزو تمال كافشن دينو رونا نزين اپلكيشنوش اوردو بمتاكم እስልምናችንን የተሻለ መረዳት እንድንችል ሰዎችም እነዚህን አፕሊኬሽኖች በመጠቀም ኪታቦችን መቅራት እንዲችሉ ሰበብ እንድትሆኑ ስል እጠይቃለሁ። ቀጥታ ወደ አፕሊኬሽኖቹ እንሄዳለን ማለት ነው። ስለዚህ እዚህ ስክሪን ጋር እንደምታዩት ሶስቶቹ አዲስ አፕሊኬሽን እነዚህ ሸርህ መሳኢሉል ጃሂልያ አቂደቱ አህለ ሱነት ወል ጀማዓና ሂዳያቱል ሙስተፊድ ፊ አህካሚ ተጅዊድ የሚሉ ናቸው። ስለዚህ የመጀመሪያው አፕሊኬሽን ሸርህ መሳኢሉል ጃሂልያ በሸህ መሐመድ ዘይን ሸይኽ አደም፣ ሁለተኛው አቂደቱ አህለ ሱነት ወል ጀማዓ በኡስታዝ አቡ አብደላህ ኢብኑ ኸይሩና፣ ሶስተኛው ደግሞ ሂዳያቱል ሙስተፊድ ፊ አህካሚ ተጅዊድ የሚሉ አፖች ናቸው። እያንዳንዳቸውን እናያቸዋለን ማለት ነው። እነዚህን አፕሊኬሽኖች ከየት ነው ማውረድ የምትችሉት? ምናልባት ካሁን በፊት ለማታውቁ ሰዎች ቴሌግራም ግሩፓችን ላይ ትገቡና እዚህ ቴሌግራም ግሩፓችን ላይ ቁርአን እንቅራ ሁሴን አፕቲዩብ የሚለው የቴሌግራም ግሩፕ ላይ ማለት ነው። እዚህ ጋር ነው የምታገኙአቸው ሁሉንም። ስለዚህ ይሄው ከዚህ ይጀምራል ማለት ነው። አዲስ አፕሊኬሽን ለውቀት ፈላጊዎች ሸርህ መሳኢሉል ጃሂልያ፣ የጃሂልያ ተግባራቶች ባለማወቅ ምንፈጽማቸው በጅህልና ምንፈጽማቸው ተግባራቶችን የሚያብራራ የሆነ ኪታብ ሸርህ ነው። መትኑ ካሁን በፊት በኡስታዝ አብዱስ ሰመድ መሐመድ ኑር ፕሌይ ስቶር ላይ ተጫናለ። ይሄኛው ሸርህ ነው። እንደምታዩት ሸርህ መሳኢሉል ጃሂልያ ይላል። የሼህ ፈውዛን ኪታብ ነው ማለት ነው። ሁለተኛው ስለዚህ አፕሊኬሽኑ የምታወርዱት እዚህ ጋር የቀስት ምልክት አለ። እዚህ ጋር የቀስት ምልክት አለ። ይሄን የቀስት ምልክቱን ስትጫኑ አፕሊኬሽኑን ማውረድ ያስችላችኋል ማለት ነው። ከዛ በኋላ መጠቀም ትችላላችሁ። ሁለተኛ አፕሊኬሽን ያልኳችሁ አቂደቱ አህለ ሱና ወል ጀማዓ ይላል። የሼህ ኡሰይሚን ኪታብ ነው። ያቀራን ደግሞ ኡስታዝ አቡ አብደላህ ኢብኑ ኸይሩ ይላል። የአህለ ሱና ወል ጀማዓ እምነት ባጭሩ የተዳሰሰበት ሲሆን በ32 ክፍሎች የቀረበ አፕሊኬሽን ነው። እንደዚህ በመታየት መልኩ የተሐረከ ኪታብ አለው። ለመቅራት በሚያመች መልኩ ተዘጋጅቶልናል ማለት ነው። በሶስተኛ ደረጃ ደግሞ ግሩፓችን ላይ የምታገኙት አፕሊኬሽን ያው ሂዳያቱል ሙስተፊድ በአፕሊኬሽን ይላል። ይህን አፕሊኬሽን ያው የቀስት ምልክቱን ስትጫኑት ይወርድላችኋል። ከዛም ኢንስቶል ታደርጉታላችሁ ማለት ነው። ስለዚህ እያንዳንዳቸው አፕሊኬሽን ይዘታቸው ምን እንደሆነ እየከፈትን እናያለን። ለምሳሌ ሂዳያቱል ሙስተፊድ ፊ አህካሚ ተጅዊድ በሚል ያዘጋጀሁት አፕሊኬሽን ልክ ስታወርዱት እንደዚህ የሚል ይመጣላችኋል። ኢንተርኔት አይፈልግም፣ እስቲአዛና በስመላ፣ ኢዝሃርና ኑነ ሳኪና፣ ኢድጋም ትንታኔ፣ የኢቅላብ ትንታኔ ክፍል 4፣ የኢኽፋ ትንታኔ ክፍል 5፣ እንደዚሁም የሚመሳኪና ህጎች አሊል ማዕሪፋ፣ አህካም ኢድጋም፣ መድ የመድ ህግጋት፣ የቀልቀለ አህካም ራ ምናምን እንደዚህ እያለ ሁሉንም ይጠቃቅሳል። አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ረህማን ረሂም አልሐምዱሊላሂ ረቢል ዓለሚን ሱመ ሰላ። ስንከፍተው ደግሞ እንደዚህ የተጅዊድ ህግጋቶችን ያስተምረናል ማለት ነው። አገላለጽ ተጅዊድ ማለት ምን ማለት ነው? ስለዚህ ተጅዊድ ማለት ምን ማለት ነው የሚለውን ጀምሮ ከዛ እያንዳንዱን ኪታቡን እየቀራ በደንብ የተጅዊድ ህግጋቶችን የሚያስተምረን የሆነ አፕሊኬሽን ነው ይህኛው አፕሊኬሽን ማለት ነው። ሁለተኛ ላይ ሸርህ መሳኢሉል ጃሂልያ ያልኳቸው አፕሊኬሽን ደግሞ ይህ አፕሊኬሽን በሼህ ሙሐመድ ዘይን ሼህ አደም መሳኢሉል ጃሂልያ ሸርሁን በሰባ ክፍሎች አቅርተው የጨረሱትን ኦዲዮ ሙሉን አጠቃሎ ይዟል። ስለዚህ እየከፈትን መቅራት እንችላለን ማለት ነው። ወሰላቱ ወሰላም አላ ረሱሊላህ አላ አሊሂ። ድምፁን ብዙ ማልከፍትና ማላሰማችሁ ያው ዩቲዩብ ላይ ጭነውት ከሆነ ኦዲዮውን ኮፒራይት ስለሚሆን ነው። ስለዚህ አፕሊኬሽኑን አወርዳችሁ መቅራት ትችላላችሁ ማለት ነው። ይህ ደግሞ በኡስታዝ አቡ አብደላህ ኢብኑ ኸይሩ አቂደቱ አህለ ሱነት ወልጀማአ በሚል ርዕስ የሼህ ኡሰይሚንን ኪታብ በ32 ክፍሎች አቅርቶናል። እንሻ አላህ እየከፈትን እንቀራለን። ብስሚላህ ረህማን ረሂም
አልሐምዱሊላህ የእሱ ጥበብ የሚያስረዳው ነው። እና በጣም ደስ የሚሉ ሶስቱም ጠቃሚ የሆኑ አፕሊኬሽኖች ናቸው። እነዚህን አፕሊኬሽኖች አውርደን እንጠቀም ኢንሻአላህ። መሳኢሉል ጃሂልያ፣ አቂዳቱ አህለ ሱነቲ ወል ጀማዓና ሂዳያቱል ሙስተፊድ የሚሉ ሶስት ኪታቦችን አውርደን እንድንጠቀም እጋብዛችኋለሁ። አላህ ሁላችንንም በእነዚህ አፖች የምንጠቀምባቸው አላህ ያደርገን ኢንሻአላህ።